بس دي فيديو سلا الليبس نو من نايو الليبس ليه لنيو كونيك سيكشن نو يبالا فو فيديو لاي ساركلنا فرابولا نايتا نبر سو زاري دكمو الليبس نو هايبر بولا نو من نايو تاندن دي فورمولا وچن نارمو غراف وچن انديت انتم دانا سو نايا لما عارت نو بس دي فيديو سلا الليبس غراف سنوارا كونسيدر مادرق يالبن كونسبتو چالو مجمراو اكسس نو زين vertices focus center na center city nacho andezi kalatoch min endekonu na lemin endemitakmun and graph nansana kaza lay meredat inchilalen malatno bekallalo ye ellipse graph lamansat yemejemara consider min adergo axis no major axis yeminelo alle major axis horizontal way demo vertical khone no mun lemisale ziga major axis horizontal kone way demo x axis like kone major axis u izi like kone lemsale ye ellipse graph u endezi no mihono maletno ihenyo major axis horizontal sihon no way demo x axis like sihon no maletno awne ziga chi point center allechin c inbelna center alle izi and point alle su vertex no زيجام على vertex v نام v apostrophe يبقى في فيديو لاين بلنا ك vertex في اللفيت focus على بلنا الزيجا f على هون ك vertex في اللفيت الزيجا focus على مالتنا b apostrophe نو represent من نادرجو كسي is ك vertex يالو distance كسي is ك vertex يالو distance a نو كسي اسك F يالو distance دغمو C نو ايهنيو كسي اسك Z يالو A نو كسي اسك vertex مالتنو كسنتر اسك focus يالو distance دغمو C نو ليلة زيغا major and minor axis اللو بلنا ellipse major axis نيهنيو نو minor axis دغمو كسي اسك Z يالو distance نو كسي اسك Z يالو distance minor axis نو ايهنيو major axis نو አሁንም እዚህ ጋር ፖይንት አለ ያ ፖይንት ፒ አፖስትሮፍ እና ቢ ነው እነሱ ኮቨርቲክስ ነው የሚባለው ይሄኛው ፍልቁ ቨርቲስ ነው ከዚህ እስከዚህ ያለው ደግሞ ወይ ደግሞ ቢ እና ቢ አፖስትሮፍ ኮቨርቲክስ ነው የሚባሉት ማለት ነው ዘን አሁን ሲ እዚህ ጋር ኤች ኮማ ኬ ነው ሪፕሬዘንት የሚደረገው ሴንተር ስለሆነ ሴንተር ኤች ኮማ ኬ ነው ሶ center ziga h comma k kone focus infalleg iski ziga focus infalleg ahun horizontal line sile hone kazi iskazi yallo distance ye h value bicha no michemero ye k value constant no ayqayerim malatno mknatum horizontal sile hone horizontal line ye y value ayqayerim ye k value bicha no michemero lemisale h ziga 0 bihon ዚጋ 1 ነው የሚሆነው ዚጋ 2 3 እያለ እየጨመረ ስለሚሄድ h ብቻ ነው የሚጨምረው ማለት ነው ወይ የሚቀንሰው የሚጨምረው ወይ ደግሞ የሚቀንሰው ማለት ነው ስለዚህ ምንድነው የሚሆነው focus h plus distance c ስለሆነ h plus c comma k ነው የሚሆነው ዚጋ ደግሞ ወደ ታች ወደ negative ስለሆነ የሚሄደው ይቀንሳል ማለት ነው h minus c comma k ነው የሚሆነው አሁን ዚጋ ማወቅ ያለባችሁ ነገር horizontal line ye k value አይቀያየርም vertical line ደግሞ ye h value አይቀያየርም ye y value ነው እየጨመረ ወይ ደግሞ እየቀነሰ የሚሄደው ስለዚህ አሁን x axis line ስለሆነ እየሰራን ያለ ነው major axis ው x axis line ስለሆነ ye k value አይቀያየርም ስለዚህ focus አሁን h plus c, k ወይ ደግሞ h minus c, k ነው የሚሆነው vertex ደግሞ ከሲ እስከ ቨርቴክስ ያለው ዲስታንስ ኤ ብለናል ስለዚህ ቨርቴክስ ምንድነው የሚሆነው ኬ ኮንስታንት ነው የሚሆነው እዚህ ጋር ግን ኤች ፕላስ ኤ ነው የሚሆነው በኤ ነው የሚጨምረው ወይ እዚህ ጋር ደግሞ ኤች ማይነስ ኤ ኮማ ኬ ነው የሚሆነው ሆሪዞንታል ላይ የኬ ቫልዩ አይቀያየርም ምንድነው የሚቀያየረው የኤች ቫልዩ ብቻ ነው የኤች ቫልዩ ደግሞ ሲቀያየር ፎከስ ጋር ሲሆን በሲ ነው የሚቀያየረው ምክንያቱም ዲስታንሱ
سي سلهون vertex سيون دمو ب A نو ميك أيرو ميكاناتوم كسنتر اسك vertex يالو distance A سلهون زي 0 كون A سينجمر بيت 0 plus A ناقين يالي مالتنا سلازي vertexو H plus A كوما K نو ميهونو ورد مو H minus A كوما K نو ميهونو هون دمو minor axis زي جاس ناي B نا B apostrophe لاينو vertical سلهون من دنو ميك أيرو ي K value نو ميك أيرو K plus or minus b no mi hono minor axis distance b no ziga hun major axis equal to a minor axis distance b kasi iska focus yallo dagmo focus c no distance selezi distance kasi iska zi yallo b slo hone lemisale ye h value ziga 0 kone ziga siders ببي جمرال مالتنو من رمي هونو H H I جمرو H كونستانتنو زيغا 0 كونه 0 نو يكي بالو نو كي زيغا 0 كونه 1 2 3 يالة اسكزي ببي جمرال مالتنو K plus B نو مي هونو زيغا دقمو وده تاكي سلو هونه يو Y value يهر نو H ندالة كونستانتنو مي هونو بلنا البرتكال لاي H كمتا من رمي هونو K minus B هونال مالتنو سلازي نزينا هون با اكزامبل سنة انجلس سلامي هونو فاسكي ود اكزامبل انيت اوكي اسكي عن دي سمبل اكزامبل انيو سدنا كونسبتو ميشال ما سردا ازيغا هون F apostrof نا F which means focus نو يتسدن انا يه A value نو يتسدن هون ازيغا focus سنة يه K value واي دمو يه Y value 0 0 نو التك A يرى مالت نو يه Y value التك A يرى مالت من دنو ميهونو غرافو horizontal line نو ميهونو مالت نو major axis horizontal axis line نو ميهونو مكناتو مزيگا x لمسالة minus 2,0 focus زيگا كونه ليلة نيو دغمو 2,0 f زيگا نو ميهونو كيف بوالا vertex على بلنا زيگا سو آهم graphون سننا نسا اندى زيين graph ناگن يالي مالت نو graph horizontal axis line نو ميهونو مالت نو سو focus نا ሁለቱ ፎከሶች መሃል ሴንተር አለ ሶ ሴንተር ምንድን ነው የሚሆነው ሴንተር ኢኳል ቱ f plus f dash divided by 2 ኦር ደግሞ ቨርቴክስም ከተሰጠን c equal to የሁለቱ ቨርቴክሶች ድምር divided by 2 ነው የሚሆነው ቨርቴክስ ከተሰጠን በዚህ መልኩ ነው ሴንተር የምንፈልገው ፎከስ ከተሰጠን ደግሞ ፎከሶቹን ድምረን ለሁለት አካፍለን ሴንተር እናገኛለን ማለት ነው አሁን እዚህ ጋር minus 2,0 እና plus 2,0 x and x in the middle minus 2 plus 2 divided by 2 comma 0 plus 0 0 divided by 2 no mi hono so let's see minus 2 plus 2 0 so let me hono 0 comma 0 hono no mi hono center 0 comma 0 no mi hono so on graph horizontal like hone major axis horizontal like hone general formula mind no x minus h the whole square plus y minus k the whole square ይሄኛው over a square over b square ነው አሁን h comma k አግኝተናል እዚህ ጋር 0 comma 0 ስለሆነ ምንድነው የሚሆነው x square over a square plus y minus 0 ስለሚሆን y square over b square እናገኛለን አሁን a እዚህ ጋር ተሰጥቶናል a square ቦታ የ a እዚህ ጋር አስገብተን a square ማግኘት እንችላለን ግን b መፈለግ ያለብን እዚህ ጋር ቀደም ስታንዳርድ ፎርሙላ ስናስቀምጥ a ከዚህ እስከዚህ ያለው ዲስታንስ ነው ብለናል ከሴንተር እስከ ቨርቴክስ ስለዚህ a ከሁሉም ስለሚበልጥ a ስኩዌር ኢኳል ቱ c ስኩዌር ፕላስ b ስኩዌር ነው c ስኩዌር ከዚህ እስከ ፎከስ ያለ ነው b ደግሞ ከዚህ እስከዚህ ያለው ፖይንት ነው ሶ a ስኩዌር አለ c መፈለግ እንችላለን ምክንያቱም c ከሴንተር እስከ ፎከስ ያለው ዲስታንስ ስለሆነ ሁለት ፖይንቶች ኮርዲኔት ስላለን ዲስታንስ ፎርሙላ ተጠቅመን በሲ እና በኤፍ መሃል ያለው ዲስታንስ ሲ ማግኘት እንችላለን ማለት ነው ምክንያቱም ሴንተር አሁን 0,0 ነው ፎከስ ደግሞ 2,0 ነው በእነዚህ መሃል ያለው ዲስታንስ ሲ ስለሆነ ሲ በቀላሉ ማግኘት እንችላለን ሲ ስኩዌር ኢኳል ቱ 2-0 ዘ ሆል ስኩዌር ፕላስ 0-0 ዘ ሆል ስኩዌር ነው 2 ስኩዌር 4 ነው የሚሆነው 0 0 ስለሚሆን ሶ c ስኩዌር 4
4 እናገኛለን ማለት ነው ስለዚህ a square እዚህ ጋር 49 equal to 7 square 49 ስለሚሆን 49 equal to c square ደግሞ 4 አግኝተናል እዚህ ጋር plus b square ነው so b square equal to 49 minus 4 45 እናገኛለን ማለት ነው አሁን a square ስላገኘን b square ስላገኘን ኢኩዌሽኑን በቀላሉ መጻፍ እንችላለን x square over a square 49 ነው plus y square over b square ደግሞ ስንት ነው 45 አግኝተናል ማለት ነው ኢኩዌሽኑ አሁን በእንደዚህ አይነት መልክ ሲሰጠን ይሄኛው a መሆኑን እናቃለን ምክንያቱም ሃይፐርቦላ ውስጥ highest denominator always a ነው a greater than b ስለሆነ ማለት ነው ምክንያቱም እዚህ ጋር ካየን major axis a ከሆነ a ከb ይበልጣል ማለት ነው ኢኩዌሽኑን በዚህ መልክ መለየት እንችላለን ዲኖሚኔተሩ ግሬተር ከሆነ ግሬተር ዛን የሆነ ትልቁ ዲኖሚኔተር ኤ ቫልዩ ነው የሚሆነው ማለት ነው እስኪ አንድ ኤግዛምፕል እንጨምርበትና ወደ ሌላኛው ኤግዛምፕል እንደታለን ወደ ቨርቲካል ኤሊፕስ ማለት ነው ሁለተኛው ኤግዛምፕል ደግሞ x plus 2 the whole square divided by 25 plus y plus 2 the whole square divided by 16 equal to 1 ምን ፈልጋቸው ነገሮች ሴንተር ፎከስ ቨርቲሲስ ማይነር ኤንድ ሜጀር አክሲስ ሌንግዝ ኦፍ ሜጀር ኤንድ ማይነር አክሲስ እና ኤሰንትሪሲቲ ነው የምንፈልገው ኤሰንትሪሲቲ ከዚህ በፊት አላየንም ኤሰንትሪሲቲ ፎርሙላው በኢ ነው ሪፕሬዘንት የሚደረገው ኢ ኢኳል ቱ ሲ ኦቨር ኤ ነው ስለዚህ አሁን ዲኖሚኔተሩን ካየን እዚህ ጋር ዲኖሚኔተሩ 25 ነው ይሄኛው 16 ነው ሶ ይሄ a ነው የሚሆነው ማለት ነው ይሄኛው a ስኩዌር ነው ይሄኛው ደግሞ b ስኩዌር ነው ምክንያቱም highest denominator always a ነው ብለናል ስለዚህ a ስኩዌር ነው a ደግሞ የሜጀር አክሲስ ሌንግዝ ስለሆነ ግራፉ ምን ላይ ነው የሚሆነው ሆሪዞንታል አክሲስ ላይ ነው የሚሆነው ማለት ነው ሶ ግራፉ ሆሪዞንታል አክሲስ ላይ ነው የሚሆነው እዚህ ጋር ቨርቴክስ አለን ዚጋ ፎከስ ይኖረላ ዚጋም ሌላ ፎከስ ዚጋ ደግሞ b minor covertice ነው የሚባለው ዚጋ ሴንተር ይኖረናል ሴንተር 0,0 አይደለም ዚጋ ሴንተር አሁን x plus h x minus h the whole square in plus y minus h k the whole square ስለሆነ ፎርሙላው general standard formula ምን ነበር x minus h the whole square over a square plus y minus k the whole square over b square ስለሆነ a square ከ25 ጋር b square ከ16 ጋር x minus h ከዚህ ጋር y minus k ደግሞ ከዚህ ጋር እኩል ይሆናሉ ማለት ነው so h ስንት ይሆናል minus 2 ይሆናል k minus 2 ይሆናል center እዚህ ጋር minus 2 comma minus 2 ነው የሚሆነው ማለት ነው h comma k ስለዚህ center እዚህ ጋር minus 2 comma minus 2 ነው የሚሆነው ፎከስ ደግሞ እዚህ ጋር ነው አሁን ግራፉ ሆሪዞንታል ስለሆነ የኬ ቫልዩ አይቀያየርም የኬ ቫልዩ ኮንስታንት ስለሚሆን ማይነስ 2 ነው እዚህ ጋር ምንድን ፈልገው የኤች ቫልዩ ነው የሚፈልገው ማለት ነው የኤች ቫልዩ እዚህ ጋር ማይነስ 2 ከሆነ እዚህ ጋር ሲደርስ ደግሞ በይሆን ኮንስታንት ይጨምራል የሚጨምረው ደግሞ በሲ ነው ብለናል ምክንያቱም ከሴንተር እስከ ፎከስ ያለው ዲስታንስ ሲ ስለሆነ በሲ ነው የሚጨምረው ሲ ደግሞ ለማግኘት a square equal to c square plus b square ነው ብለናል ኤሊፕስ ውስጥ ይሄን ያልንበት ምክንያት a major axis ስለሆነ ትልቅ ስለሆነ ከሁለቱም ስለሚበልጥ ሁለቱን ደምረን ነው የምናገኘው ማለት ነው a square ሃይፐርቦላ ውስጥ ሲሆን ሌላ ስለሚሆን ያኔ እናያለን ሃይፐርቦላ ውስጥ ሲንገባ ማለት ነው so a square ዚጋ 25 ነው 25 equal to c square plus b square ደግሞ 16 ነው so c square equal to 25 minus 16 9 እናገኛለን ማለት ነው which means c 3 እናገኛለን c 3 ነው ስለዚህ minus 2 plus 3 ነው የሚሆነው ማለት ነው የh value ዚጋ focus ምክንያቱም focus h plus c comma k ስለሆነ horizontal ላይ ሲሆን h እዚህ ጋር minus 2 plus c ደግሞ እዚህ ጋር ያገኘ ነው 3 comma k ደግሞ minus 2 ነው so minus 3 plus minus 2 plus 3 1 ነው 1 comma minus 2 ነው የምናገኘው ማለት ነው focus እዚህ ጋር focus ደግሞ እዚህ ጋር h plus c ከሆነ
እዚህ ጋር ደግሞ h ማይነስ c ስለሚሆን h ማይነስ c ኮማ k ነው k አይቀያየርም ብለናል ሆሪዞንታል ላይ h እዚህ ጋር ደግሞ ማይነስ 2 ማይነስ c ሲሪ ስለሆነ ማይነስ 5 ኮማ k ማይነስ 2 ነው የሚሆነው ማለት ነው ይሄኛው ፎከስ ስለዚህ ፎከስ እነዚህ ነው የሚሆነው ማለት ነው 1 ኮማ ማይነስ 2 እና ማይነስ 5 ኮማ ማይነስ 2 ነው ቨርትስ ደግሞ ካየን ቨርትስ እዚህ ጋር እና እዚህ ጋር ነው አሁንም ግራፍ ሆሪዞንታል ላይ ስለሆነ የኬ ቫልዩ አይቀያየርም ቨርትስ ጋር ስንሄድም የኬ ቫልዩ አይቀያየርም ማይነስ 2 ነው የሚሆነው ምንድነው የሚቀያየረው h ቫልዩ ነው h ቫልዩ ደግሞ በa ይጨምራል ወይ ደግሞ ይቀንሳል ፕላስ a ነው የምንለው a እዚህ ጋር a ስኩዌር 25 ስለሆነ a ስንት ነው የምናገኘው 5 እናገኛለን ማለት ነው ፕላስ 5 ነው የሚሆነው እዚህ ጋር ደግሞ ማይነስ 2 ማይነስ 5 ኮማ ማይነስ 2 ነው የሚሆነው ማለት ነው ማይነስ 7 ኮማ ማይነስ 2 እዚህ ጋር ደግሞ 3 ኮማ ማይነስ 2 ይሆናል ማለት ነው ይሄኛው ቨርትስ ነው እዚህ ጋርም ስንፈልግ ደግሞ የማይነር አክሲስ ቨርትሶችን ወይ ደግሞ ኮ ቨርትስ የምንላቸውን ቢ እና ቢ ዳሽ እዚህ ጋር ደግሞ ላይኑ ቨርቲካል ስለሆነ የኤች ቫልዩ አይቀያየርም የኤች ቫልዩ እዚህ ጋር ማይነስ 2 ነው እዚህ ጋርም ሲደርስ ማይነስ 2 ነው የሚሆነው የኬ ቫልዩ ነው የሚቀያየረው የኬ ቫልዩ ማይነስ 2 ማይነስ ቢ ነው የሚሆነው እዚህ ጋር ምክንያቱም በቢ ስለሚቀንስ እዚህ ጋር ደግሞ ምንድን ነው የሚሆነው ኤች እንዳለ ይቀመጣል ማይነስ 2 ኮማ የቢ ቫልዩ ይጨምራል ማለት ነው የዋይ ቫልዩ ወይ ደግሞ የኬ ቫልዩ ማይነስ 2 ፕላስ ቢ ነው የምንለው ማለት ነው በዚህ መልክ መፈለግ እንችላለን ማይነር ኤንድ ሜጀር አክሲስ ማይነር ኤንድ ሜጀር አክሲስ ኤ እና ቢ ማለት ነው ማይነር ቢ ነው የቢ ቫልዩ ኢኳል ቱ 4 ነው የሚሆነው ምክንያቱም ቢ ስኩዌር 16 ስለሆነ የቢ ቫልዩ 4 ነው የሚሆነው ሜጀር አክሲስ ደግሞ ኤ ስለሆነ 5 ነው የሚሆነው ማለት ነው ሌንግዝ ኦፍ ሜጀር ኤንድ ማይነር አክሲስ ከሆነ ደግሞ ሌንግዝ ኦፍ ሜጀር አክሲስ 2a ነው ሌንግዝ ኦፍ ማይነር አክሲስ ደግሞ 2b ነው ምክንያቱም ሜጀር አክሲስ የምንለው ከዚህ እስከዚህ ስለሆነ እስከዚህ ያለው a እስከዚህ ያለው a ስለሆነ 2a ነው የሚሆነው ማይነር አክሲስ ደግሞ ከዚህ እስከዚህ ያለው b ከዚህ እስከዚህ ያለው b ስለሆነ ማይነር አክሲስ 2b ነው የሚሆነው ማለት ነው ስለዚህ 2 into 5 እና 2 into 4 እናገኛለን ሌንግዝ ኦፍ ማጀር አክሲስ 10 ነው የሚሆነው ሌንግዝ ኦፍ ማይነር አክሲስ ደግሞ 8 ነው የሚሆነው ማለት ነው ኤሲንትሪሲቲ ደግሞ ስናይ c over a ነው c 3 አግኝተናል a ደግሞ 5 ነው ስለዚህ 5 ነው 3 over 5 ነው የሚሆነው እስኪ ሆሪዞንታል ኤሊፕስ አንድ ኤግዛምፕል እንጀምርበትና ወደ ቨርቲካል ኤሊፕስ እናልፋለን ማለት ነው 16x2 plus 25y2 equal to 400 ይላል ስታንዳርድ ፎርሙላ ኦፍ ኤሊፕስ ቅድም እንዳየነው x2 over a2 plus y2 over b2 equal to 1 በዚህ መልክ ነው መጻፍ ያለበት ስለዚህ ይሄኛውን ኢኳሽን በዚህ መልክ ለመጻፍ ምንድን እናደርገው ይሄኛውን 1 ለማድረግ በ400 ማካፈል አለብን ማለት ነው ሙሉውን ኢኳሽን ምክንያቱም ይሄኛውን በ400 ስናካፍል እዚህ ጋር 1 ስለምናገኝ ማለት ነው ከዚህ ጋር ሲሚላር እንዲሆን which means 16x2 plus 25y2 equal to 400 divided by 400 ይሄኛውንም divided by 400 divided by 400 ነው የምንለው ምክንያቱም በዚህ ሳይድ divided by 400 ካል ይሄኛው ሳይድም divided by 400 ማለት ስላለብን so by 16 1 ነው የሚሆነው by 16 25 ነው የሚሆነው ይሄ x square over 25 plus by 25 1 by 25 ደግሞ 16 ነው የሚሆነው y square over 16 equal to 1 ነው የምናገኘው ማለት ነው አሁን ይሄኛውን ኢኳሽን ከዚህ ጋር ሲሚላር አድርገን ጽፈናል ማለት ነው ወይ ደግሞ ወደ ስታንዳርድ ኢኳሽን ኦፍ ኤሊፕስ መልሰናል ማለት ነው አሁን በቀላሉ ሴንተር equal to 0,0 ነው የሚሆነው ምክንያቱም x square እና y square ብቻ ስለሆኑ ማለት ነው x minus h the whole square over a square plus y minus k the whole square over b square equal to 1 ስለሆነ የስታንዳርድ ፎርሙላው h እና k 0 ሲሆኑ ነው x square y square የምናገኘው ስለዚህ ሴንተር 0,0 ነው a እዚህ ጋር ደግሞ
a square equal to 25, b square equal to 16. So a equal to 5 na b equal to 4 no min nagenyo. Ehe distance of ehe major axis no, ehe nyo demo minor axis no. Distance of major axis 2a slohane, 2 into a 10 no mihono. Distance of minor axis dagmo 8 no mihono malas no, 2 into b slohane. Lele nyo nkaliko dagmo focus na vertex no. Focus grafu horizontal line na kone ye x value no way demo ye h value no mikayiro blana h plus or minus distance demo c slohone h plus or minus c comma k constant no mihono vertex demo ahunum k constant no mihono mikayiro ye h value no ye h value demo go demo mikayiro plus or minus a no mihono malatno mekanatum ka center iska vertex yallo distance a slohone C demo minnaginyo a square equal to b square plus c square blenal. So a square ziga 25 no equal to b square demo 16 plus c square no. So c square equal to 25 minus 16 no. C square equal to 9 innaginyalen c 3 innaginyalen malat no. So mbakallalu focus vertex maginyat inchilalen. Focus h 0 silohane 0 plus or minus c comma 0 no. Which means plus or minus 3 comma 0 ናገኛለን ማለት ነው vertex ደግሞ h 0 ስለሆነ 0 plus or minus የ a value ደግሞ 5 ነው 0 plus or 0 plus or minus 5 comma 0 ናገኛለን ማለት ነው which means plus or minus 5 comma 0 ነው የምናገኘው ስለዚህ ፎርሙላዎችን በመያዝ በቀላሉ በዚህ መልክ የ ellipse equation የኤሊፕስ ግራፍ ማንሳት ይቻላል ከግራፉም ደግሞ ኢኩዌሽን መፈለግ ይቻላል የተሰጠውን ኢኩዌሽን መልስ መመለስ ይቻላል ማለት ነው ሌላኛው ኢሴንትሪሲቲ ነው ኢሴንትሪሲቲ ኢኳል ቱ ሲ ኦቨር ኤ ብለናል ሲ እዚህ ጋር 3 ስላገኘን 3 ኦቨር ኤ ቫልዩ ደግሞ 5 ነው 3 ኦቨር 5 እናገኛለን ማለት ነው ይሄ እስካሁን ያየነው ግራፉ ሆሪዞንታል ላይ ሲሆን ነው ሜጀር አክሲሱ ሆሪዞንታል አክሲስ ላይ ሲሆን ነው በቀጣይ ደግሞ ግራፉ ቨርቲካል አክሲስ ላይ ሲሆን እንየው እስኪ ሜጀር አክሲሱ ደግሞ y አክሲስ ላይ ሲሆን ስታንዳርድ ፎርሙላው y - k ዘውል ስኩዌር ኦቨር a ስኩዌር ፕላስ x - h ዘውል ስኩዌር ኦቨር b ስኩዌር ነው የሚሆነው አሁን ለምሳሌ ግራፉን ስናነሳ እዚህ ጋር ሜጀር አክሲሱ y አክሲስ ላይ ነው የሚሆነው ብለናል ሜጀር አክሲሱ እዚህ ጋር ቢሆን ግራፉ እንደዚህ አይነት ነው የሚሆነው ማለት ነው ሜጀር አክሲሱ y አክሲስ ላይ ሲሆን ይሄኛው y ነው ይሄኛው x ስለሆነ ስለዚህ ከዚህ እስከዚህ ያለው ዲስታንስ ሜጀር አክሲስ ነው ወይ ደግሞ a ነው የሚሆነው ሌላኛው ደግሞ ከዚህ እስከዚህ ያለው ዲስታንስ አሁን ማይነር አክሲስ ወይ ደግሞ b ነው የሚሆነው ማለት ነው ሶ አሁንም እዚህ ጋር ሴንተር አለን ይሄኛው ቨርቴክስ ነው ይሄኛው ኮቨርቴክስ ነው የምንለው b እና b አፖስትሮፍ ከቨርቴክስ ፊት ለፊት ደግሞ always focus አለ ብለናል እዚህ ጋር focus እዚህ ጋር ደግሞ focus እነዚህ ይሄ graph of ellipse major axis y axis ላይ ሲሆን ማለት ነው ሶ አሁን እዚህ ጋር ሴንተር h ኮማ k ነው always h ኮማ k ነው ሶ ወደ ላይ ስንሄድ አሁን focus ለመፈለግ እዚህ ጋር ስንደርስ የኤች ቫልዩ አይቀያየርም አሁን ቨርቲካል ሲሆን የኤች ቫልዩ ኮንስታንት ነው የሚሆነው ሶ ፎከስ ምንድነው የሚሆነው ኤች ኮንስታንት ነው የኬ ቫልዩ ነው የሚቀያየረው ኬ ፕላስ ኦር ማይነስ ሲ ነው የሚሆነው ምክንያቱም ከሴንተር እስከ ፎከስ ያለው ዲስታንስ ሲ ስለሆነ በሲ ይጨምራል ወይ ደግሞ በሲ ይቀንሳል በሲ እስከዚህ ያለው ይጨምራል ወደዚህ ስንሄድ ደግሞ በሲ ይቀንሳል ማለት ነው ቨርቴክስ ደግሞ ስናይ አሁንም የኤች ቫልዩ አይቀያየርም ኮንስታንት ነው የሚሆነው የኤች ቫልዩ ስለማይቀያየር የኬ ቫልዩ ነው የሚቀያየረው የኬ ቫልዩ ደግሞ በምን ነው የሚቀያየረው በኤ ነው የሚቀያየረው ማለት ነው ምክንያቱም ከሴንተር እስከ ቨርቴክስ ያለው ዲስታንስ ኤ ስለሆነ በኤ ነው የሚቀያየረው ይሄኛው ኮቨርቴክስ የምንለው ደግሞ ወይ ደግሞ ቢ ስንፈልግ ቢ ደግሞ አሁን ሆሪዞንታል ነው እዚህ ጋር ሆሪዞንታል ሲሆን የኬ ቫልዩ
አይቀያየርም። የኬ ቫልዩ ኮንስታንት ስለሆነ የሚቀያየረው የኤች ቫልዩ ነው። የኤች ቫልዩ ደግሞ በፕላስ ኦር ማይነስ ቢ ነው የሚቀያየረው። ምክንያቱም ከዚህ እስከዚህ ያለው ዲስታንስ ቢ ስለሆነ ወይ በቢ ይጨምራል እስከዚህ ወይ በቢ ይቀንሳል ማለት ነው እስከዚህ። እነዚህ ጀነራል ፎርሙላዎች ናቸው። ፎከስ ለመፈለግ ቨርቴክስ ለመፈለግ ወይ ደግሞ ኮቨርቴክስ የምንለው የቢ ለመፈለግ። ሌላኛው ሜጀር አክሲስ 2a ነው፣ ማይነር አክሲስ 2b ነው። አይቀያየርም ጀነራል ፎርሙላው። የሚቀያየረው እነዚህ ቨርቴክሶች ፎከስ ስንፈልግ ኤች ኮንስታንት ይሆናል እዚህ ጋር የኬ ቫልዩ ይጨምራል ወይ ይቀንሳል ማለት ነው። እስኪ አንድ ሁለት ኤግዛምፕል እንወሰድና የዛሬውን ቪዲዮ እንጨርሰው። ፋይንድ ዘ ሴንተር ፎካይ ቨርትስ እና ኤሰንትሪሲቲ ኦፍ 4x ስኩዌር ፕላስ y ስኩዌር ማይነስ 8x ፕላስ 4y ማይነስ 8 ኢኳል ቱ 0 ኢኩዌሽን ተሰጥቶናል። ከዚህ ኢኩዌሽን ሴንተር ፎከስ ቨርትስ እና ኤሰንትሪሲቲ ነው የምንፈልገው ማለት ነው። እንደዚህ አይነት ኢኩዌሽን ሲሰጠን መጀመሪያ ወደ ስታንዳርድ ፎርም ነው መመለስ ያለብን። ፓራቦላም ሴንተር ሰርክል ውስጥ ማይተናል። ሶ ይሄኛውን ወደዛ ለመመለስ መጀመሪያ ተመሳሳይ ቬሪብሎችን ወደ አንድ እንወስዳለን። 4x ስኩዌር ማይነስ 8x ፕላስ y ስኩዌር ፕላስ 4y ኢኳል ቱ 8 ነው የሚሆነው ኮንስታንት ወደዚያ ስለምናሳልፍ። 4x ስኩዌር እና 8x እስኪ 4 ወደኋላ እንወስድ እና x ስኩዌር ማይነስ 2x ነው የሚቀረው እዚህ ውስጥ ፕላስ y ስኩዌር ፕላስ 4y ኢኳል ቱ 8 ነው። ሶ አሁን 4 ኢንቱ x ስኩዌር ማይነስ 2x ፕላስ ኢንቱ የማይነስ 2 ሃፍ ወስደን ስኩዌር ነው የምናደርገው ብለናል። የማይነስ 2 ሃፍ ማይነስ 1 ነው የሚሆነው። ማይነስ 1 ቱ ሆል ስኩዌር ፕላስ y ስኩዌር ፕላስ 4y ፕላስ የ4 ሃፍ ደግሞ 2 ስለሆነ 2 ስኩዌር እንጨምራለን ማለት ነው። ኢኳል ቱ 8 ፕላስ እዚህ ጋር ማይነስ 1 ስኩዌር ጨምረናል። እዚህ ጋር 2 ስኩዌር ስለጨመር እዚህ ጋር መጨመር አለብን ማለት ነው። ሲሚላር ቫልዩ እዚህ ጋር ማይነስ 2 ስኩዌር 1 ነው የሚሆነው፣ ግን ኮኤፊሽንት 4 ስላለ በ4 ሲባዛ 4 እዚህ ጋር ጨምረናል ማለት ነው። ፕላስ 4 ነው የምንለው እዚህ ጋር ፕላስ እዚህ ጋር አሁንም 2 ስኩዌር 4 ስለሆነ 4 እዚህ ጋር ስለጨመር ነው እዚህ ጋር 4 እንጨምራለን ማለት ነው። ናው 4 ኢንቱ ይሄኛው x ማይነስ 1 ዘ ሆል ስኩዌር ነው የሚሆነው ፕላስ ይሄኛው ደግሞ ስኩዌር ስኩዌር ያላቸውን የምንወስደው ብለናል። y ፕላስ 2 ዘ ሆል ስኩዌር ነው የሚሆነው ኢኳል ቱ 8 ፕላስ 4 ፕላስ 4 16 ነው የምናገኘው። ሶ ምንድን ነው የሚሆነው ይሄ 4 ኢንቱ x ማይነስ 1 ዘ ሆል ስኩዌር ፕላስ y ፕላስ 2 ዘ ሆል ስኩዌር ኢኳል ቱ 16 ነው ያገኘነው። ሶ አሁን በስታንዳርድ ፎርሙላ መልክ ለማስቀመጥ which means x ማይነስ h ዘ ሆል ስኩዌር ኦቨር a ስኩዌር ፕላስ y ማይነስ k ዘ ሆል ስኩዌር ኦቨር b ስኩዌር ኢኳል ቱ 1 በዚህ መልክ ስለሆነ ማስቀመጥ ያለብን። ይሄኛውን 1 ለማግኘት ዲቫይድድ ባይ 16 ነው የምንለው፣ ዲቫይድድ ባይ 16 ዲቫይድድ ባይ 16 ይሄኛውን 1 ለማግኘት ማለት ነው። ሶ ስንት ይመጣል? x ማይነስ 1 ዘ ሆል ስኩዌር ዲቫይድድ ባይ 4 1 ባይ 4 4 ስለሚሆን ይሄ 4 ይሆናል ፕላስ y ማይነስ 2 ዘ ሆል ስኩዌር divided by 16 equal to 1 ነው የሚሆነው። አሁን እዚህ ጋር ይሄ a square ነው፣ ይሄኛው ደግሞ b square ነው የሚሆነው። ምክንያቱም a square always highest denominator ስለሆነ ይሄ a square ነው፣ ይሄኛው b square ነው። ስለዚህ a square under y minus k the whole square ከሆነ ግራፉ አሁን vertical axis ነው የሚሆነው ማለት ነው። so center እዚህ ጋር አሁን x minus h እዚህ ጋር ፕላስ 2 ነው። x minus h ዘ ሆል ስኩዌር ፕላስ y minus k ዘ ሆል ስኩዌር ኦቨር ስለሆነ የh ቫልዩ 1 ነው የሚሆነው፣ የk ቫልዩ ደግሞ ማይነስ 2 ነው የሚሆነው ማለት ነው። 1 ኮማ ማይነስ 2 ሴንተር ነው የሚሆነው። ፎከስ ደግሞ ግራፉ ቨርቲካል ላይ ሲሆን ምን ብለናል? ፎከስ የh ቫልዩ አይቀያየርም ብለናል። ምክንያቱም ቨርቲካል ላይ h ኮንስታንት ነው፣ የk ቫልዩ ነው የሚቀያየረው። የk ቫልዩ ደግሞ k ፕላስ ኦር ማይነስ c ነው የሚሆነው ፎከስ ሲሆን ማለት ነው። ቨርቴክስ ሲሆን ደግሞ አሁንም h ኮንስታንት ነው የሚሆነው። እንደውም የሚቀያየረው የk ቫልዩ ነው፣ k ፕላስ ኦር ማይነስ
በኤ ነው የሚጨምረው ደግሞ ኬ ሶ አሁን ሲ መፈለግ አለብን ማለት ነው እዚህ ጋር ስታንዳርድ ፎርሙላ ኤ ስኩዌር ኢኳል ቱ ቢ ስኩዌር ፕላስ ሲ ስኩዌር ስለሆነ ሲ ስኩዌር ኢኳል ቱ ኤ ስኩዌር ማይነስ ቢ ስኩዌር እናገኛለን ማለት ነው ኤ ስኩዌር እዚህ ጋር 16 ነው 16 ማይነስ ቢ ስኩዌር ደግሞ 4 ነው ሶ 16 ማይነስ 4 12 ነው የምናገኘው ሲ ስኩዌር ማለት ነው ስለዚህ ሲ ስንት ይሆናል ማለት ነው አንድ ራዲካል ኦፍ 12 ይሆናል ማለት ነው ሶ ፎከስ አሁን በቀላሉ ፎከስ ኤች ዋን አግኝተናል ዋን ኮማ ሲ ደግሞ ኬ ደግሞ ማይነስ 2 ነው ማይነስ 2 ፕላስ ኦር ማይነስ አንድ ራዲካል ኦፍ 12 ይሆናል ማለት ነው ኤች ደግሞ አይ ሚን ቨርቴክስ ደግሞ ኤች ዋን አለ ዋን ኬ ደግሞ ማይነስ 2 ስለሆነ ማይነስ 2 ፕላስ ኦር ማይነስ ኤ ኤ ስኩዌር 16 ስለሆነ ኤ 4 ነው የሚሆነው ማለት ነው which means vertex 1 comma minus 2 plus 4 2 ነው የሚሆነው and 1 comma minus 2 minus 4 ደግሞ minus 6 ይሆናል ማለት ነው vertex ይሄን እናገኛለን eccentricity ደግሞ equal to c over a ነው የc value under radical of 12 አግኝተናል under radical of 12 divided by የa value ደግሞ 4 ስለሆነ under radical of 12 divided by 4 እናገኛለን ማለት ነው ሌሎች ጥያቄዎችም ስለምናይ ኮንሰፕቱ ግልጽ ይሆናል ብዬ አስባለሁ ካልገባችሁ ነገር ካለ መጠየቅ ትችላላችሁ